ምክንያቱም ችግሮችን ፈተን ወደ ተሻለ ነገር ለመሄድ ወደ ትብብር ለመሄድ እንደዚህ አይነት ነገሮች መጥራት አለባቸው። አንዱም ችግር ይሄ ነው ብዬ አምናለሁ። አሁን ባሉላ ደረጃ እኔ አሉላ በግንባር ቀደምትነት በዚህ በኢትዮጵያ ፖለቲካ ተሳትፎ የሚያደርግ ሰው ሚዲያ ላይ በየቀኑ የማይጠፋ ሰው ነው። በሱ ደረጃ የሚያራምዳቸውን አቋሞች ሳይ ብዙ ያልተግባባንበት ነገር አለ፣ ብዙ ያልተረዳነው ነገር አለ ብዬ ነው የማምነው። አሁን በድፍረት አሉላ ደጋግመህ ተናገርክ። ለምሳሌ አንተ ብቻ እያልክ ነው የተናገርከው። እንዴ ምን ማለት ነው? የትግራይን ጦርነት የተቃወምኩት እኔ ብቻ ነኝ? ከአማራ ኤሊት ስም ልዘርዝርልህ? አቶ ታምራት ላይ እኔ ምንድን ነው? አቶ ያሬድ ጥበቡ ምንድን ነው? ቴዎድሮስ አስፋው ምንድን ነው? አበበ ባዩ ምንድን ነው? ሽመል ማን ነበር? ቲዮ ፎረም